إلهي نذر كلا كوي كوي عارل مش سكالو كلالو سوردس السلام عليكم ورحمة الله وبركاته ودنا يتكبراتشو يا سيا بيت سبو تشند من اللاتشو زاري بچو ووتني مت اللاتشو چو ووتوكين قدية تاسلو هنا نو ودا قدية تاسلي هيدا بينو انجي لچو تفلق قاد اللب ميقر ماتشو يمت انا بس بوتا كا قدس هوا بت ام بزو كيلومتر ودا زد ايمتو كيلومتر اكابي هنا وست لا وست مشاها ميبال اكابي نو برقت ان ينات زي وست يا اللاتشو فاكتا تايوشي مشاها ميبالو نمتاوكو يمسلين اسكي أمي أوك كارل كومينت لي أنا إتشين كتما أقعد على البلو بيانس ليجو بوتا زي مشاوست إيش كتما وست صوست ملك كتير أنا جرا إنسان مش اللي والله لكن هذا بيت أنا ما أسفر لي بوتا سلونا مالتنا هي مشا مالتنا وك أسفلت بيت أنا يراك تفتر على أسفلت إنه ده مثل ملك كتير بزين اسم الكونو هي متاني نبرنا وده مشا مالتنا ولا زي كم تام بحال هذا مولي لفه تاني هون أنا جرا قعد مونا السومن دنا وكتما على بيت أنا من اللي مدورنا سوس مي هون بنجر نيتورك مي بارو مالت نيتورك كم تفاتي سنة سا عندنا بوتوش نعلو زي ከተማ ውስጥ ቢያንስ 3 ቦታዎች ናቸው ኔትወርክ ይገኛሉ ተብሎ የሚታሰቡትና የሚገርማችሁ በቃ ሰው ክንፍ ያወጣል እጁን ቢብሎ ነው ኔትወርክ የሚፈልገውና አሁን ደግሞ እኛ ያዝናቸው ስልኮች ለኔትወርክ የሚሆኑ አይደሉም ተባለ እነዚህ ታች ስልኮች ማለት ነው ለኔትወርክ የሚሆኑ ስልኮች አይደሉም እዚህ አረ እዚህ አይሰሩም እነዛ ጠቅጠቆች ኤርገንዶ ምንላቸው እነሱ ስልኮች ከሆኑ ነው ለኔትወርክ የሚሰሩት ተብለን የሚገርማችሁ እስኪ በዚህ ልንፈትን ነው አሁን ማለት አሁን የመጨረሻ አማራጭ ልንጠቀም ነው የመጨረሻ አማራጭ በኋላ እንደምትመለከቱት ወንድማችን መሐመድ ጀማል ያስገበኝ እና ያለው ይሄ የውሃ ታንከር ነው ውሃ የለም ግን ታንከሩ አለ አረል ታንከሩ አለ እና ይሄ የውሃ ታንከር ያው ድሮ ይመስለኛል የተገነባው እና እስኪ እዚ ላይ ተሰቅለን ደሞ ልንሞክር ነውና እስኪ ይሄ ፈተና ደሞ ከባድ የሆነ የጨውውት ፈተና ነው ልሰቀል ነው ዱአር እንግዲህ ከተሰበርኩም በዛ ነገሩ ከዚ ወድቆ የሚሰበር የለም የሚሞት እንጂ ስለዚህ ሻሃዳ ያሰርኩ ወደ ላይ ሳልነግራችሁ ሙቀቱ የዚህ ሀገር ሙቀት በጣም ከባድ የሆነ ሙቀት ግን ከዚህ በላይ ደግሞ ከባድ የሆነ ሙቀት ነገ ምን ሄድበት ከተማ አለ ሸሂድ የሚትባል ከተማ አልፈናት ነው የመጣነው ወደዚህና ሸሂድ ኮክት የሚባሉት ደግሞ በጣም ድግራቸው ከፍተኛው ከ40 በላይ የሚሄድበት ጊዜ አለ ተብለናል ቢሆንም ግን እዚህ ሙቀት አለ የዚህ ሙቀት አሁን እነሱ አሪፍ ነው ቅዝቃዜው ጥሩ ነው ይላሉ እኛ በጣም ሙቆን በቀን አንድ ጊዜ ሻወር መውሰድ ግዴታ ነው በተጨማሪ ደግሞ ረፍት በጣም አብዛኛውን ጊዜ ማድረግ አለብን ካላደረግን ትንሽ ከተንቀሳቀስን ቢያንስ 2 ሰዓት ያክል በሙሉ ቀን 2 ሰዓት ከተንቀሳቀስን መተኛት አለብን ከ2 ሰዓት በላይ መተኛት ያስፈልጋል ላብ ነው ሱብሃንአላህ እና ደግሞ አለባበሴ ምርጥ የበረሃ ልጅ አለባበስ ነው የለበስኩት ማለት ለአንዳንድ ሰዎች ዲያስፖራ በል እስኪ ልሰቀለ እሺ እሺ ከዛ እሺ አለበት ለሰላለ በጣም ምርጥ አሁን እየኝ ዝም ብለህ ከዛ ላስገባ ልዝጋ ስልኩ አብሽር አስተማማኝ ነው ችግሩ እኮ ማለት ነው ጫማው ደግሞ ጫማው ይጥላል ኧረ እንዲህ ነው እንጃ እንዴት ነው እንዴት ነኝ ግን ደህና ነኝ አልሐምዱሊላህ ምን ቀረ ቆይ ቆይ አይደለም መሰቀሉ ቀላል ሰርድስ ታኔ ቆርጥ አንቺ ደግሞ እውነት አለ ጫማ የላልከው እንዴ ወዴት መሽለክ ያሾልከኛል ልሽለክ የግ ባህራ ግን እንትና ያንሸራተኛል ጫማ እንዳል ምሸራተት እሺ እንዴት አግዤማ ሰውነት ስዙ በቃ ተመስቶኛል አሁን ልሞክር ስልክ ትንሽ ይዞር በቃ እኔ ተመስቶኛል ሌላ ፈተና ውድ ተከታታዮች ይኸው ፓስወርዱን በሚስቱ ነው በእህቱ አድርጎ እንግዲህ ያ ይኸውልህ አዎ በቃ ተከፍቷል
ውድ ተከታታዮቼ እዚህ ላይ ተሰቅዬ ኔትወርክ የለም። ያሳዝናል والله። ሶስት ቀናችን ቤተሰቦቻችን ከተለያየን እነሱ ጭንቀት ላይ ናቸው። ይሄን ለወሮ ከበላኝ ተብሮ ነው። ሃያንካ ለዚህ ቆየ ወጣ። አረ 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 ፍጥነት ኢላሂ ኔትወርክ የለም። ላይ ኔትወርክ የለም። እዚህ ላይ ተሰቅዬ ማለት ነው። እዩት እንግዲህ እዚህ ላይ ተሰቅዬ ራሱ ኔትወርክ የለም። ምንም ማድረግ አንችልም። ያው እስኪ ደግሞ ሌላ ኔትወርክ ያለበት አካባቢ እንፈልጋለን። ይኸውላችሁ ከተማዋ ማለት ነው ይሄን ትመስላለች። ወደዚህ ደግሞ ያዝ በቀኝ ወላሂ በቀኝ መንሸራተት ነው እንደዚህ እያልኩ ደርሻለሁ። በቃ አሁን ልዝ ላይ አልችለውም ወላሂ። ግድ የለም ልዝለል። ኧረ ቢስሚላህ ይበል። እስኪ ማሜ አንተ ስንት ሜትር ነህ? ሜትር ከ65 በቃ ይሄ አንተን ዘለህ የለ እዘልሃለሁ። ያ ጀማ ያለው አማራጭ መዝለል ነው። አረ ይዘልላል። እኔ የምለው ሰልፊስቲክ አይተህ አያውቁም? ሰልፊስቲክ ይሄኛው ሰልፊስቲክ ይባላል። ይሄ ራስህን የምትቀርጽበት ማለት ነው። ወላሂ አሁን እንትን ነው የሚመስላቸው ይሄ ክላሽ ምናምን እንደ ቴሌቪዥን ነው የሚያዩት። ቴሌቪዥን አለ ግን እዚህ ሀገር አለ? በምን ይሰራል? በሶላር ቢያንስ ለምሳሌ 80 ሺህ ብር ይደርሰዋል። 80 ሺህ ብር ይደርሰዋል። ቴሌቪዥን እና ፍሪጅ ያንቀሳቅሳል። እስከ መቼ ይጠቀሙታል? ፀጉር አሁን እዚህ የሚስተካከል ሰው አለ? በይበልጥ ደግሞ ሙሽራ ሲሆኑ ምንም ሙሽራ ራሱ ጀምር በረሃ ላይ ብዙ ሊቆይ ሰው ሲመጣ ጎፍሮ ይመጣል። በረሃ ላይ በላጨ የለ። አሁን 35 ብር ነበር መነሻ። 40 ብር የወንድ ፀጉር ነው የምትለኝ? የሴት ፀጉር አይወጣም። ሳሎን አይደል እንትን ያለው ጉድ ነው። ለዚህ ጋር ሰውነቱ የቀለለው ማለት ነው። ልቀቅ፣ ግድ የለም ልቀቀው፣ ልቀቀው። ኢንሹራንስ አለ፣ ልቀቀው። አይ እይ ሲስተም በቃ ልቀቅ። አረ አየሁ፣ ረጅም ነው። ኢና ሊላህ ያ ጀማ። እንግዲህ ምንም ማድረግ አልቻልንም፣ ኔትወርክ አላገኘንም። ደግሞ እንሞክራለን ሌላ ቦታ ሄደንም ቢሆን ያለን አማራጭ እንደዛ ነው። ወደዛ ነው እንዴ? ወደዛ ኔትወርክ ይኖራል። ዳይ እስኪ ንች እኔ ምን ይሄን አዲስ ነው የሰሩት። ዋናው መጠራቀሚያ የውሃ ታንከሩ ከላይ እጥይ በጣም ስፋት አለ። ከላይ ስፋት አለ። ስፋቱ ምን ያህል አለ? ይገርማል በጣም። እና ዋናው መቋሚያው እሱ ይሄ አሁን ታንከር ነው። ይሄኛው የሚቋጠረው ከዚህ ጋር ነው። ይሄንን እንደምታዩት ይሄ አዲስ ነው የተሰራው። ነገር ግን ለአገልግሎት አልዋለም። በፊት ትለማለች ተብላ የታሰበች ከተማ ነበረች። ነገር ግን በረብሻው ምክንያት መሀል ላይ ረብሻዎች በጣም አሉ። በነገራችን ላይ ሽፍታ መፍለቂያው እዚህ ነው። ይህ ትምህርት ቤት ነው። በነገራችን ላይ ውድ ተከታታዮች ይህ ትምህርት ቤት ናት። እና ትምህርት ቤት ላይ ምን መሆን ትፈልጋላችሁ ሲባሉ ልጆች አንዱ ነጋዴ፣ አንዱ ሹፌር፣ አንዱ ገበሬ ምናምን ሲሉ አንዳንዶች ደግሞ ሽፍታ የሚሉ አሉ አሉ። በግልጽ በቃ ሽፍታነት ትልቅ እንትን እንደሆነ ነው በቃ የተቀረጸባቸው። እና ያ ጀማዓ ከዚህም ባሻገር ደግሞ አንድ ልጅ ሲደርስ ክላሽ ነው የሚገዛለት። ክላሽ፣ ሽጉጥ ምናምን በቃ ይሄ ብርቅ ነው ይገዛለታል ማለት ነው። አሁን ላይ ደግሞ ትንሽ ቀየር ብሎ ደግሞ ባጃጅ ሞተር ነው አይደለ? ይሄ የከብት መውጊያ ነው ታስቦ ግን አገልግሎት ላይ አልዋለ። ምርጥ ነበር ግን አንተ በብረት ነው የተሰራው። ከዛ ይወጋል። ያለው አማራጭ መስጠት ነው።
ውጉኝ ማለት ነው። አንተ በጣም ትልቅ ነው፣ በጣም ትልቅ ነው፣ በጣም ትልቅ ነው፣ በጣም ትልቅ ነው፣ በጣም ትልቅ ነው። ሰርተውት ነበር ግን እቱ ቆፈረው ነው ማንም አይነካውም ከዚህ በኋላ ይሄን። ወራት ላይ ይሄ ደረጃውን ባህር ዛፍ ነበር። እሺ እየተዘለቀ ተራ ባህር ዛፍ። እሺ ምን አድርጌ ነው የሚቀደሰው? እነዛ ከዚህ ጀምሮ ነበር እዛ እንጀር እና ሰው የሚዘልቀው እዛ በባህር ዛፍ ላይ ነው። አገልግሎት ላይ ካልዋለ በቃ የሆነ ሰዓት እኮ በስብሶ ይቀራል። እነዛ የምታያቸው የውሃ ቱቦዎች ታውቃለህ? እዛ ጋር ታያለህ፣ እዛ ጋር ታያለህ። እነዚህ የውሃ ቱቦዎች እዚህ ጋር ታያለህ። የውሃ ቱቦ ቀጥታ ሊገናኝ ነው፣ ሊገናኝ ነው። ከላይ ተጀምሮ ከዚህ የሚገናኝ ውሃ፣ ይህ ውሃ ወደዚህ ይገባል፣ ይሰጣል፣ ለዛኛው ይሰጣል። ያን ወደ ከተማ ካፍ፣ ያ ደግሞ ለከተማ ካፍ፣ በየቦታው ቆጣሪ ይገባል። አሁን ይሄ እኮ በሌተር ብናየው ከዛ ይነሳና ከዛ ጀምሮ እዚህ መጣ፣ ይሄ ብቅ አለ እዚህ። አዎ ከዛ ደግሞ እዛ ጀምሮ ከዚህ ላይ ሊገናኝ ነበር። አዎ እና አሁን ቀጣይ ተስፋ አለው። ምን ተስፋ አለው? በያን ሰዓት እኮ ሲጀምር ብዙ ተቋም ነበር። እነዛ ሁሉ ወጡ በረብሻ ምክንያት። ተገንጥሏል። ኦሮ ብዙ ግንባታ ጀምሯል። አሁን ይሄን በእኛ ብር እያወጣ ነው ትምህርት ቤቱ ማለት ነው። እና ያን ጋራ ይታያል ትምህርት ቤት ማለት አሁን ያው ሲጠፋ ነው ዙሪያው ትምህርት ጊዜ ይሻል አማራጭ ጠፋ። ጋባውን ዙሪያውን ወንበር አድርገው ቅድም ቁመላት ነበረ ጽቆ ልፌት ይዛል። ተአምር ነው። ሰላም ምን ያክል ዋጋ እንዳለው የምናውቀው ያጀማ ይቺ ከተማ በዚህ መልኩ መቅረቷ ነው። እንግዲህ አስቡት፣ በጣም ብዙ ልማቶች ተነሳስተው ነበር፣ ብዙ ባለሀብቶች ነበሩ። እዚህ ሰሊጥ ነው የሚመረተው፣ ሰሊጥ ነው የሚሰራው እዚህ ሀገር ላይ። ነገር ግን ይሄ ሁሉ ሳይሆን የቀረበት ምክንያት ምንድን ነው? በሰላም እጦት የተነሳ ነው። አንድ ሰው ልጁን ሲወልድ ምን ብሎ ነው የሚያስበው? ከሽፍቶች ራሱንና ቤተሰቡን እንዲታደግ ለስልጠና ነው በቃ የሚታጨው ማለት ነው። ራሱና ቤተሰቡ እንዲታደግ ስልጠና ውስጥ ነው የሚገባው። እና በሚገርም ሁኔታ ያሳዝናል፣ ሰላም ማጣት ማለት ነው። አረ የተበጠሰ ይሄ ልብስ ማስጫ የሆነ ነው። ይሄ አሁን ገመድ ተበጣጥሷል። ኤሌክትሪክ ይገባል ተብሎ ከዚህ እዛ ነበር የሚሄደው። አሁን ይሄ ገመድ በረብሻ የተነሳ ነው እንደዚህ የተበጣጥሰው ወላሂ። እሺ ምቀኝነት ማለት እናንተ ጋር ለምን ይበራል? ግን ሰው ከፍሏል። እዚህ ደግሞ እንደፈለክ ነው ክላሽ የት ጋር ነው የሚሰራው? እሺ ሚተር እዚህ ጋማ ተሰቅለናል። ተሰቅለናል እምቢ አለን። ተሰቅለን እምቢ አለን። ተሰቅለን እምቢ አለን። ደስ አላችሁ? ማሹ ምን አይነት ነው የወደቀ እንደው እንግዲህ አረ ደስ ይላል፣ ደስ ይላል፣ ደስ ይላል። ኑ ሞተር እንዳይበላችሁ። አረ መኪና እንዳይበላ አንተ ይበላ። ሰላም ሰላም በያቸው። በቃ ብዙ ሰው ያያችሁ ነው እዚህ ጋር። እሺ ብዙ ሰው እንግዲህ
ኔትወርክ ሳናገኝ ተመልሰን ወደ ቤታችን ገብተናል። ውድ ተከታታዮች እንግዲህ አንዳንድ ሀገሮችም ኔትወርክ የሌላቸው ሀገራቶች እስካሁን ድረስ አሉ ማለት ነው። እዚህ ሀገር ላይ ኔትወርክ ለማግኘት ወይም ደግሞ ሰው ጋር ለመገናኘት የመስመር ስልክ አለ። የመስመር ስልኩ ደግሞ መብራት ስለሌለ በሶላር ነው የሚሰራው። ሶላርን ተጠቅሞ የመስመር ስልክ አንዳንድ ሰዎች አስገብተዋል። እነዛ ሰዎች ቤት ያው ስልክ መደወያ ቤት ነው። የሚገርመው እነዛ አካባቢ ያሉት ሰዎች ሁሉ ያቋቸዋል። መልእክት የሚደርሳቸው እነሱ ናቸው። እገሌ የሚባለውን ሰው እንዲህ እንዲበልልኝ ተብሎ መልእክት ይሰጠዋል። እሱ ደግሞ ያንን መልእክት ያደርሳል ማለት ነው። አንዳንድ ጊዜ ቅንነት አለ እንደዚህ አይነት ሀገር ውስጥ ማለት ነው። ያው መተሳሰብ፣ ቅንነት ከሱ አልፎ ሌላን ሰው የመርዳት ሁኔታ ላይ አሁን ከተማ ውስጥ ቢሆን መልእክት አድርስ ይባል ደውል አድርስ እባክህ አትቸክቸቀኝ ብለን ነው የምንዘጋው። ግን እዛ ያው መልእክቱን ያደርሳል ማለት ነው ለነዛ ሁሉ ሰዎች። ሁሉንም ሰዎች ደግሞ በጣም ነው የሚያውቃቸውና ያው አንዳንድ ነጋዴዎች አሉ፣ የሰሊጥ ነጋዴዎች ምናምን። እነሱ ኔትወርክ ግዴታ ስለሚያስፈልጋቸው የመስመሩን ስልክ ይጠቀማሉ። በዛው ልክ ደግሞ እጥፍ ብር ነው የሚከፍሉት ማለት ነው። እኛ ከምን ከፍለው እጥፍ ነው የሚከፍሉት። ይህን ይመስላል የዛሬው ቆይታችን ውድ ተከታታዮቻችን። በሌላ ፕሮግራም እስክንገናኝ ቻው።